አዲስ አድርገኝ ዛሬ ማሮጌ ነኝ ቃልና ተግባሬ ያስማማኝ። ስንቶቻችሁ ናችሁ የገዛ ስማርትፎናችሁ ወይንም የገዛ ስልኮቻችሁ እየጎዷችሁ እየገደሏችሁ እንደሆነ የምታውቁት? በጣም የሚገርም ነገር ነው ማሳያችሁ። እንደተለመደው ከመረጃና ከማስረጃ ጋር እስከ ፕሮግራሙ ማብቂያ ድረስ ብቻ አብራችሁ ይቆዩ። መርሃ ግብሩን ላይክ አድርጉት። የዴይ 7 ዩቲዩብ ቻናል ሰብስክራይብ አድርጉት። ዶክተር ወደ ተናገረችው ንግግር እንግባ። How many of you have an iPhone? You got to legal? All right. Now click on RF exposure. Now you can read it later. But it's basically telling you that you need to know, don't keep the phone in your pocket or you will exceed the as tested exposure guidelines. Now how many of you knew that before today? ዶክተር ደርቫ የተናገረችውን ንግግር ሰምታችኋል። ስልኮቻችን ምን አይነት አደገኛ እንደሆኑና ስንቶቻችሁ አይፎን ተጠቀማላችሁና አይፎን ለምትጠቀሙ ሰዎች አሁኑኑ እንዲያውም ገብታችሁ ሴቲንግ ውስጥ አባውት ውስጥ ሌጋል ውስጥ ግቡና አርኤፍ ውስጥ ገብታችሁ ታዩታላችሁ ማለት ነው። ምን ያህል አደገኛ እንደሆኑ ስልኮቻችን ለኛ እና ምን ያህል ከነሱ መራቅ እንዳለብንም አስቀምጠውታል ማለት ነው። የሚገርም ነው። እሺ እንቀጥል። Because they actually are now giving people this information. Telstra is telling you to use a hands-free device to keep a mobile phone away from the head and body. Because mobile phones and Wi-Fi devices emit pulsed microwave radiation. ስንቶቻችሁ ታውቁ ነበር ግን ይሄንን? አሁን ጥቂት ሰው አወቀና ደነገጡና የቴልስትራ ሞባይል ሾፒንግ ወጥቶ ምን አለ? ስልኮች ማይክሮዌቭ ራዲዬሽን ስላላቸው አደገኛ ጨረር ሞገድ ስለሚለቁ ከነሱ ራቁ፣ ወደ ጆሮአችሁ ወደ ጭንቅላታችሁ ስልኮቻችሁን አታስጠጉ፣ አርቋቸው ብሎ ተናገረ ማለት ነው። you see 900 times a minute it's looking for a signal. It says to the tower, where are you? Here I am. Where are you? Here I am. It's smart. That's how it's supposed to do. አሁን እዚህ ጋር የምታዩት ኤክስፐሪመንቱ ነው የጥናቱ ነውና ምስሉ ማለት ነው ግራፉ። አሁን ሲግናሉ ወደኛ በመጣ ቁጥር በምን ያህል ፍጥነት እንደሚመጣና እንዴት ፈልጎ እንደሚያገኘን የሚያሳይ ምስል ነው ማለት ነው። ቀጥላ የምትለውን ደግሞ ስሙ። Now, when the phone rings, the worst time for you to put a phone right next to your head is when you answer it and say hello. አሁን ማይክሮዌቭ ራዲዬሽን የሚጀምርበት ታይም ነው። የጨረሩ ወደ ውስጣችን የሚገባበት ታይም ነው። ይውላችሁ ስታንድ ባይ ይላል። ከዛ በኋላ ሪንግ ስልካችን መጥራት ሲጀምር አንስተን ሄሎ በምንልበት ሰዓት ነው አደገኝነቱ ወደ ውስጣችን ራዲዬሽኑ ጨረሩ የሚገባው። አያችሁ ግራፉ እንዴት ወደ ላይ እንደጨመረ የሚገርም ነው። Because it's smart and it goes to max power and bone marrow. And look here at the radiation as it gets into the groin area. ተመልከቱ። ይሄ የሚያሳየው ስልካችን ሲጠራ በኪሳችን ውስጥ ሆኖ እንዴት ራዲዬሽኑ ቦናችን ወይንም አጥንታችንን ሰርጎ ገብቶ እንዴት ሴላችንን አታክ እንደሚያደርግ የሚያሳይ ምስል ነው ማለት ነው። And that's just from having a mobile phone modeled into the pocket. The United States magazine Consumer Reports recently recommended that nobody keep a phone in their pocket. Nobody. And in fact, if phones were tested in pockets, they would exceed the as tested exposure guidelines, which is why Telstra has recently issued that advice. አያችሁ የዲያብሎስ ስራ አስፈጻሚዎች የገዛ ስልኮቻችንን ለኛ ጠላት አድርገው እንዴት እንዳዘጋጁልን፣ ለኛ በሽታ አድርገው እንዴት እንዳመጡልን። ምን አለች አሜሪካው? ስለዚህ ነገር ማንም ሊያወራ አይፈልግም። ስለዚህ ነገር የትኛውም ጋዜጣ አይናገርም። ነገር ግን እኛ በመናጋለጥበት ታይም እነሱ ስለሚደነግጡ ስለማይፈልጉ በድንገት ወጥቶ ልክ እንደ ቴልስትራ አይነት ጉዳቱን ይናገራሉ። አሁን በየትኛውም ስልክ ሴቲንግ ውስጥ እንዳሳየዋችሁ ገብታችሁ በየትኛውም ስማርትፎን ብታዩ ይናገራል ሳይድ ኢፌክቱን ማለት ነው። የሚገርም ነው። ይሄ የምታዩት ኤክስፐሪመንት እንግዲህ ይሄ ሰው በምታዩት መልኩ ስልክ ሲያወራ እንዲሁም ትንሽ አርቆታል የማይክሮዌቭ ራዲዬሽኑ ጨረሩ እንዴት እንደሚጨምር ያሳየናል ማለት ነው። ቁጥሩን እንደምታዩት ሲያርቀው ደግሞ ይጠፋል። በጣም የሚገርም ነውና ስንተኛም ስልኮቻችንን አጠገባችን የምናደርገው ብዙ ሄዴክ ብዙ ካንሰር ስፐርም ሴላችን እንኳን በጣም ይጎዳዋል በሚገርም ሁኔታ ማለት ነው። ከ8% እስከ 9% የመውለድ አቅማችንን ይቀንሰዋል። አብረን ከስልኮቻችን ጋር ተቃቅፈን ስንተኛ የሚያጋጥመን ነገር ይሄ ነው። ትልቅ በሽታ ነው የሚመጣው እንደ ካንሰር አይነት በሽታ። እኔ አይደለሁም ያልኩት ይሄንን
ኤርፕሌን ሞድ አርገን መተኛት ነው ስልካችንን አጥፍተን ቢቻል ማለት ነው 47% የሚሆነው ህዝብ አሁን ያለ ስልኩ መኖር አይችልም ዓለም ላይ አይገርምም በ2015 ከሻርክ ጋር ፎቶ እንነሳለን ብለው የሞቱ ሰዎች ቁጥር በጣም ብዙ ነው 70% የሚሆነው የዓለማችን ህዝብ አሁን አንድሮይድ ስልክ ተጠቃሚ ነው አፕል እንግዲህ በ35000 ስልክ ይሸጣል በፐራወር በሰዓት ውስጥ ማለት ነው ሰው ግን ጉዳቱን አያውቀውም ጉዳቱ ግን ሌላ መስሎ ይሰማዋል ማለት ነው mainstream ሚዲያውን በፊት ነግሮናል እነሱ የሚገርም ጥናት ስሙ እንዲያውም Many of us carry our cell phones in our pockets and we talk holding the phone to our head, but are we using the cell safely? ABC 15 investigator Joe Ducey talked to the author of a new book who says the radiation danger is real. Dr. Deborah Davis is on a crusade. This is not theoretical. To prevent an epidemic. You have to keep the phone away from the brain, away from the body. In fact, the manufacturers are telling you that now also. After decades in public health and scientific research, she's turned her attention to the risks of cell phone radiation. She says we haven't seen increased cases of brain cancer yet, but that we will if we don't change our ways. Brain cancer can take 40 years before it's evident in a general population after exposure. She also warns men to protect themselves of the potential impact on sperm count and even sperm damage. So you need to do this by taking the phone out of your pocket, putting it in a fanny pack, a backpack, a purse, a man bag, a merce, whatever you want to call it, and using it in a way that is not directly on the body. አደገኝነቱ የሚያከራክር የሚያጠያይቅ አይደለም ማለት ነውና አንዳንዶቹ እንዲሁም ከዚህ የውስጥ ልብሳቸው ጠንካራ መሆኑን ካረጋገጡ በኋላ ለዚህ ለማይክሮዌቭ ራዲዬሽን ተጠቂ እንዳይሆኑ ማለት ነው እየሞከሩት ነው እንደዚህ ባለ መልኩ ምን ያህል ርቀት ብናስቀምጠው ሞገዱ ይቀንሳል ጨረሩ ይቀንሳል ይያሉ እና በዚህ ቦርሳ ሲያስቀምጠው እንዲሁም ጨረሩ ይቀንሳል እናንተም በእንደዚህ ባለ መልኩ ብትጠቀሙ ስልኮቻችሁን ብታርቁ 5 ኢንች ያህል በጣም መልካም ነው የሚሆነው ማለት ነው ወይንም በእንደዚህ በመተውት መልኩ ቦርሳ አሰርታችሁ ወፈር ያለ ቦርሳ ነገሩን መቀነስ ይቻላል ጉዳቱን ሙሉ ለሙሉ ማጥፋት ባይቻልም መቀነስ ግን ይቻላል ማለት ነው ሌላም የሚገርም ጥናት አለ ስሙ Look at what they found. The image on the left shows what happened when the cell phone was turned on. The most active areas are in red. Notice the upper right part of the brain. That's the area closest to the antenna. Compare that with this image on the right of the same subject when they had their cell phones turned off. The researchers were hoping to determine if the radiation from the cell phones had any physiological impact at all. I confess that after the findings, I changed my behavior. So now I use it on a speakerphone. I just put a wire on my earphones. For years, ዶክተር ኖራ ምናለች እንግዲህ ጭንቅላታቸውን አይተዋችሁታል ስልክ ሲጠቀሙና ሳይጠቀሙ ጥናቱ ላይ ማለት ነው የሰው ልጅ ጭንቅላት ምን አይነት ሲፕተም እንደሚያሳይ እና እቺ ዶክተር ኖራ ምናለች እኔ አይደለሁም ያልኩት ይሄን ጥናት ይሄን ኤክስፐሪመንት ካረጋገጥኩ በኋላ እውነታው ልናገር ፈቅጃለሁ ይሄ ነገር ለሰው ልጅ መጥፎ ነው ስለዚህ እኔም በኤርፎን ለመጠቀም ተገድጃለሁ በገመድ ኤርፎን ለመጠቀም ስልክ ሳወራ ስልኩን ወደ ራሴ አላቀርበውም ማለች እንግዲህ ጥናቱን ካደረጉ በኋላ ነው የተገለጠላቸው ሲዲሲ ይሄው ይዞት የሚወጣውን አርቲክል ይዞት የሚወጣውን ጥናት ይዩት እንዴት ራሳችንን አይናችንን እንቅልፋችንን ሚሞሪያችንን ሁሉ ነገሮቻችንን እንደሚጎዳው ማለት ነው ሳይንቲስቶች አረጋግጠዋል ስልኮቻችን ለኛ ጠላት እንደሆኑ ስልኮቻችን ለኛ አደገኛ እንደሆኑ WHO በዚህ ላይም ጥናት እየሰራ ነው አያችሁ ለህልዛችን መልካም ነገር አይደለም እዚህ ኮናው በየስልኮቻችሁ ሴቲንጎች የገባችሁ ብታዩኮ አለኮ ይናገራሉኮ ነገር ግን ያንን ማንንም ገብቶ አያነበውም ብለው ያስባሉ ያንን ጊዜ ሰጥቶ ማንንም ተርጉሞ ሌላም ነገር ብሎ ልብ አይለውም ስለዚህ ችግር ይሄንንም ያደረጉት ከተወሰነ ጊዜ በኋላ ነው እንጂ በፊት እንደዚህም አልነበረም ማስጠንቀቅ ሁለተኛ ወደ ቆሮንቶስ ሰዎች መጽሐፍ ቅዱስ ላይ ምን ይላል መሰላችሁ ሁለተኛው ወደ ቆሮንቶስ ሰዎች ምዕራፍ 4 ቁጥር 4 ለእነርሱም እግዚአብሔር ምሳሌ ሆነ የክርስቶስ የክብሩ ወንጌል ብርሃን እንዳበራላቸው የዚህ ዓለም አምላክ የማያምኑትን ሐሳብ አሳወረ ይላል አምሯቸውን አሳውሯል በቃ ክርስቶስ ለኛ እንዳይታየን በዚህ ዓለም የተለያዩ ነገሮች የተለያዩ ብልጭልጮች የተለያዩ ሌክዠሪ የሆኑ ነገሮች የተለያዩ አጀንዳዎች የጨለማው
ሴራዎች አማካኝነት አእምሮአችን ታውቋል አእምሮአችን ተሸፍኗል በቃ አሁን ሰው ስልኩ ላይ ነው ያለው ሰው ስልኩ እንደ ቤተሰብ ሆኖታል ማለት ነው አሁን ቤተሰብ አወራም ቤተሰብ ከስልኩ ጋር ነው የሚያወራው እንጂ እና ከባድ ጊዜ ላይ ነው ያለ ነው ልጅ ከስልኩ ጋር አባት ከስልኩ ጋር እናት ከስልኳ ጋር ነው እያወሩ ያሉት ቤተሰብ የሚባል ነገር የለም ይሄ አንድ አጀንዳቸው ነው ቤተሰብን የማጥፋት ይሄ መረጃ ስታቁመችስ ስልኮቻችሁን በመተኙ ጊዜ ፍላይት ሞድ እንደምታደርጉ እንዲሁም በመታወሩበት ታይም በኤርፎን ብትጠቀሙ መልካም ነው ወይንም ይሄ ዋየርለስ በሆኑ ኤርፎኖች መጠቀም ትችላላችሁ እንደዛ ቢሆን ነገሩን አያጠፋውም ግን ጉዳቱን መቀነስ ይቻላል ማለት ነው ያው ለዲፖፕሌሽን አጀንዳቸው የሰው ልጅ አርቆ እንዳያስብ አእምሮ መግደል አእምሮ ማቀጨጭ ስለሚፈልጉ ነው ያለበዛ እነሱ ላይ ሊደረስ ነው ሌላ ነገር ልንጠይቅ ነው መልካሙን ነገር ልናይ ነው ስለዚህ በእነሱ አጀንዳ ቢዚ መሆን በእነሱ አጀንዳ ብሬን ዋሽ እንድንደረግ ይፈልጋሉ ሌላ ነገር አዙረን እንዳናይ ነው የሚፈልጉት ለዚህ ነው ደይሰበል ላይ ማወቅ ያለብንን ያወቅን አይደለም ማወቅ የሌለብንን ነው ያወቅን ያለ ነው የምላችሁና ህዝቡን በዚህ መልኩ ነው የሚቆጣጠሩት ማለት ነው ከነሱ በታች እንድንሆን የሚያደርጉን ማለት ነው በእነሱ ኢንተርቴይንመንት በእነሱ ፊልም በእነሱ ኳስ በእነሱ ዜና በእነሱ ሜንስትሪም አጀንዳ በእነሱ ዘፈን በእነሱ ፊልም እኛን ተቆጣጥረው እነሱ ሌላ ስራ ነው እየሰሩ ያሉት እውነታውን የዚህ ዓለም እውነታ እንዳናይ ነው ያደረጉን ያሉት ይልቁንስ የነሱን ፊክሽን የነሱን የውሸት አጀንዳ እየፈጠሩ እኛን ከእውነታው ዓለም ከክርስቶስ ለመለየት እየሞከሩ ነው ያሉት በእነሱ ግብረ ሰዶም አጀንዳ በእነሱ ትራንስሂውማኒዝም አጀንዳ በእነሱ ሌላም እርኩሰት በተሞላበት አጀንዳ ማለት ነው ትልቅ ሚስጥር ነው የገለጽኩላችሁ ትልቅ አጀንዳን የነገርኳችሁ እግዚአብሔር ባይጨመርበት ያየውንም ነበር ክብርና ምስጋና ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ይሁን ለማለት ፈልጋለሁ የዛሬው መርሃ ግብራችን ይሄን ይመስላል መርሃ ግብሩ ጠቃሚ ስለሆነ ለሌሎች ወንድሞቻችሁ መድረስ እንዲችል መርሃ ግብሩ ላይክ ሼር አድርጉት የዴ7 ዩቲዩብንም ቻናል ሰብስክራይብ በማድረግ ቤተሰቡን የዲያብሎስ ስራ የከሸፈ የተዋረደ የተቀጠቀጠ የተወገዘ ይሁን ሰላም ለእናንተ ይሁን አበቃን